ት ቀርማቸዋል ውድ ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን የሳምንታዊ የቤተሰብ ህይወት ላይ ያተኮረ ፕሮግራማችን ነው በዛሬው እርሳችን ከባለፈው ሳምንት ካየነ የቀጠለውን ክፍል ነው ይዘን የምንቀርበው ታስታውሱ እንደሆነ ባለፈው ሳምንት በተለይም ጓደኝነትን ለመመስረት ወንዶች ወጣት ወንዶች እንደገና ወጣት ሴቶች ሊያደርጓቸው ስለሚገቡ ሀላፊነቶች ድርሻዎች አስተዋጽዎች ያየንበት የጋራ የሴቷን ኃላፊነት ያየንበት ክፍል ነው በዛሬው ክፍላችን እንግዲህ እንደተነጋገር ነው ወንድ ውስጥ ደግሞ ምንድነው ድርሻው ምንድነው ተግባሩ ምንድነው አስተዋጽኦ በዚህ በጓደኝነት መመስረት ውስጥ የሚለውን ክፍል በስፋት እናያለን እንግዲህ ለወንዱ ድርሻ ትልቅ ምሳሌ ይሆናል ብለን ያስብ ነው መጽሐፈ ሩት ምዕራፍ ሁለት ቁጥር ሶስት ላይ ያለው የቦኤዝንና የሩትን ታሪክ ነው ቦኤዝን የጥሩ ወጣት ወንድ ምሳሌ አርገን ያቀረብ ነው ቦይዝ እንግዲህ በሰዓቱ ሁላችንም በመጽሐፍ ቅዱስ ላይ እንደምናውቀው የበቃው ሀብታም የሆነ ብዙ ትልቅ እርሻ ያለው መልካም ሰው እንደነበር ብዙ ነገር ይናገራል እና ሩት ወደ ስትመጣ የተቀበለበትን መቀበል ለእኛ አሁን ለወጣቶች ምሳሌ አርገን እናቀርባለን ማለት ነው ስለዚህ የመጀመሪያው ቦኤዝ ያደረገው ነገር ትልቁ ነገር በእግዚአብሔር ስም ነው የተቀበላት እንግዲህ መቀበል ስንል አንድን ሰው አንድን ሴት ወደ ራሳችን ህይወት ነው የምንቀበለውና ጓደኛ እንድትሆን ስንቀበላት ትልቁ መስፈርቱ ማንነትን በእግዚአብሔር ስም መቀበል ነው ስለዚህ ምንድን ያለው ማንነቷን ተቀበለ ታሪኳን ያቃል ኬት እንደመጣቻጠና ማንነቷን ፆታዋን ሳይሆን ሰውነቷን የተቀበላት እንግዲህ ወንድና ሴት በተፈጥሮ በጣም ይለያያል አንደኛ ወንዶች ብዙ ጊዜ የምናየው በተለይ ወጣትነት ውስጥም ሆነን በተለይ የምናየው ሴትን ሴት ብለን ነው የምናስበው እንጂ ሰው ብለን አናስብም ይሄ ያለ ችግራችን ነው ለዚህ በማንነቷ እቺ ሴት ከእግዚአብሔር የተሰራች ናት የእግዚአብሔር የመስቀል ውጤት ናት ክርስቶስ ለእሷ ሞቶላታል ሙሉ ሰውነት ማንነት አላት ብለን መቀበል አለብን ቦኤዝ ያደረገው ትልቁ ብስለቱ ይሄ ነው ማንነቷን ታሪኳን ጠየቀ ከዛ በማንነቷ በእግዚአብሔር ስም ተቀበላት ሌላ እምነቷን ነው እምነቷን በጣም አክብሯታል በእግዚአብሔር ላይ ያላትን ተስፋ መንፈሳዊ ህይወቷን እነዚህን ነገሮች አይቶ ኔ ተቀበላት ስለዚህ በእግዚአብሔር ስም መቀበል ስንል የአንድን ሴት ማንነቷን እምነቷን በደንብ አድርጎ እንደተቀበለ እናያለን ማለት ነው እንግዲህ ይሄን ሀሳብ በተለይ ስናነሳ በእግዚአብሔር ስም የሚለው በጣም ከባድ በሆነ ዘመን ላይ ነው እነኝን ነገሮች የምናወራው ባለፈውም ሳምንት የሴቶችን ድርሻ ተግባር በምናወራበት ጊዜ እንግዲህ ሰለጠነ በምንለው ዘመን ውስጥ በጣም ብዙ ሚናዎች ማነው ብዙ ተጽዕኖ ሊያደረጉ የሚችሉ ሰፊ ነገር ባሉበት ዘመን አንድን ሴት አንድ ወጣት ወንድ አንዲት ወጣት ሴት እንደው በቃ በእግዚአብሔር ስም ልቀበላት ብሎ ማሰብ ሩቅ እየሆነ የመጣ ነው ህልም እየሆነ የመጣ ሀሳብ ነው መጽሐፍ ቅዱስ ግን ቦኤዝ በእግዚአብሔር ስም ተቀብሏት ሩትን እንዳላፈረ እንዳልከሰረ የእግዚአብሔር ሀሳብ እንዴት በእነሱ ውስጥ እንደተፈጸመ ትምህርት ተደርጎ እንዲወሰድ ነው እንግዲህ ትልቅ ምሳሌ አርገን የምናመጣው ሌላው እንግዲህ ቦኤዝ ሩትን ሲቀበላት ትልቅ ያደረገውን ነገር አለ ምርጫ ሰጥቷታል አበረታቷታል እንደምናውቀው ከስደት ምግድር ነው የምትመጣው እንደገናም ደግሞ ከእስራኤል ያልሆነች ናት ልቀበላት ብሎ ቢል ላይቀበላት የሚያስችለው በጣም በቂ ምክንያቶች የነበሩት ሰው ነው ከተቀበላት በኋላ ምርጫ ሰጣት አበረታታት ወደ እርሻ ስትሄድ እዛም ደግሞ አጫጆቹ ለሩት እንዲሰጧት እንዳይተናኮሏትም ጭምር ብዙ ነገሮችን አድርጓል እንግዲህ ከዛ ትምህርት ምን እንውሰድ ወጣት ወንዶች ምን ትምህርት ትወስዳላችሁ አንዲትን ሴት በእግዚአብሔር ስም ተቀበላችሁ ከዛ ደግሞ ምርጫ መስጠት ነው እንግዲህ ይሄ ዓለም ለሁላችንም እኩል የተፈጠረ ነው እግዚአብሔር ሁላችንንም በእኩል በአምሳሉ ፈጥሮናል ግን በአብዛኛው ህይወትን ስንመለከተው በጣም ሰፊ ምርጫዎች ለወንድ የተሰጡበት ብዙ ማበረታታቶች ለወንድ የተሰጡበት ብዙ ነገሮቹ እንግዲህ ወንዶች ያሻቸውን የሚያደርጉበት አለም ላይ ሴቶችን እንግዲህ ምርጫ ይሰጣት የሚለውን ሀሳብ የምንደጋግመው የወደደችውን ማግባት የፈቀደችውን መምረጥ ብዙ የእሷ ድርሻ አይመስልም የእሷ መብትም ጭምር አይመስልም ስለዚህ ወንዶች ምርጫ መስጠት እሷን ማበረታታት ነው ፍላጎቷን መረዳት እድል መስጠት የሚያስፈልጋትን ነገር ማወቅ ለማሟላት መጣር ምቹ ሁኔታዎችን ለእሷ ለስራዋ ቢሆን ለኑሮዋ ቢሆን ለትምህርቷ ቢሆን እግዲህ ይሄ ዴት በማድረግ ወይም ጓደኝነትን በመመስረት ሂደት ውስጥ በጣም ብዙ አስፈላጊ ነገሮች አሉ አንዳንድ ጊዜ ሴቷ በተለያዩ ሁኔታዎች ዲስከሬጅ ሆና ትምህርቷን አልቀጠለች ቢሆን ትምህርቷን እንድትቀጥል ሁኔታዎችን ማመቻቸት የሚያስፈልጋት ነገር ላይ ማበረታታት ነው የግዴታ ፋይናንሽያ ድጎማ አይደለም ያን ማለት አይደለም የሞራል የስሜት የሀሳብን ማነሳሳት ያቺ ሴት በጣም አድርጋ ትፈልገዋለች በዛ ውስጥ ማንነቷ ስለሚሰራና መለሳ እንግዲህ ለወንዱ ገንዘቡ ልትሆነው ነው የጋራ ሊሆን ነው በእሷ ውስጥ የተገነባው ስነ የተነሳሳው ልብ መጥቶ የጋራ ደስታም ጭምር ነው የሚሆነው እና ብዙ ጊዜ ሴቶች በተለያየ አጋጣሚ እንግዲህ የስሜቶች መጎዳት ወደ ኋላ መቅረት ተስፋ መቁረጦች ይንጸባረቁብናል እነዛ ነገሮች እንዳይሆኑ ፍላጎቷን ተረድቶ እድልም ሰጥቶ እነዛን ሁኔታዎች ማመቻቸት ከወንዱ የሚጠበቅ ድርሻና አስተዋጽኦ ነው እንግዲህ ቦይዝ በመጽሐፉ ላይ የምናየው በጣም እነዚህን ነገሮች ሁሉ ያሟላ ሰው ነው ብለን ነው የምናየው በተለይ በደንብ ይህም መጽሐፍ ክፍል ብታየው በጣም እናበረታታቸዋለን ምክንያቱም ወንዶች ብዙ ጊዜ ካለን ከማህበረሰቡ ከወሰድ ነው ነገር ወንድ የበላይ ነው ወንድ ነው እንደዚህ አንተ ወንድ አደለ ሆይ ምናም ተብለን ያደግ ነውእና ብዙ ሰውን ያላማከለ ነገር ነው እና በተቻለ መጠን እንደ ክርስቶስ ልጆች ዳግም እንደተወለደ አመለካከታችን ንጹህ እንደሆነ የእግዚአብሔር ሀሳብ ልባርጉ ወንድም ሴትም የለም ነው የሚለው በእግዚአብሔር ፊት ሁላችንም እኩል ነ ስለዚህ መርጣ እንድታገባ መርጣ ወደ ምርጫ እንድትሄድ እድልን መስጠት እንጂ በመጫን ምንም ነገር አይመጣም ማለት ነው ይህንን ሁሉ ጊዜ በጣም ልናሳስባችሁ እንወዳለን ያለ ምርጫ ከገባች አስጨንቀኝ ነው ወይም አስጨንቆኝ ነው ብሎ የማለት መልስ ይሰጥበታል ብዙ ጊዜ ፍቅር ስለያዘኝ ምግብ አልበላም እንዲህ ካልሆነ አላረግም ብሎ ማስገደዶች አሉ በትምህርት ቤቶች በተለይ በሃይስኩሎችም በዩኒቨርሲቲዎችም እነዚህ ነገሮች እንትን ይላል ፍቅር የፍቅር መስፈርት ግን ይህ አይደለም የፍቅር መስፈርት እነዚህ ምርጫዎችን መስጠት አለበት እዛ ላይ አይደለም ፍቅር ይታገሳል ቸርነት ያረጋል የራሱን እንኳን አይፈልግም እንዲ እንዲህ የሚሉት ነገሮች በደንብ እኛን በደንብ የሚያሳዩ መንገዶች ናቸው ማለት ነው ስለዚህ ቦኤዝ ያደረገው ነገር ምንድን ነው ፍላጎቷን ተረዳ እንዴ እቺ ሴት ማናት ምንድናት ብሎ እሷነቷን ካወቀ በኋላ በእግዚአብሔር ስም ተቀበለ ፍላጎቷን ተረዳ የሚያስፈልጋትን ሰጣት የሚያስፈልጋትን ጥበቃ አረገላት እኔ ካልንኩ ሳይሆን ሌላ ሰው ሁሉ እንዳይነካት በማሳሰቢያን ሰጠ ወቅታዊ ሁኔታዋን አደለም የተቀበለው ልብ አርጉ አሁን ያኔ ስትመጣ ወደ እርሻ ስትመለስ የነኖሃሚን ቤተሰቡና ስትመለስ ከኖሃሚን ጋር ስትመለስ የሌላ ሀገር ሰው መሆኗን አደለም ሰውነቷን የተቀበላት ወቅታዊ ማንነቷን አላየም ድህነቷን አላየም ማለት ነው ድሀ ስለሆነች ከዚህ በኋላ አልፈልጋትም እንዲህ እንዲህ አደለም ያለው በውስጧ ያለውን ፖቴንሻል ነው በውስጧ ያለውን አቅም ነው ያየው እግዚአብሔር ይመስገን እና ወንዶች በተቻለ መጠን ነገሮችን ወይም ሰውን በእግዚአብሔር እይታ ውስጥ ሆነን ስናይ ለዛ ሰው የምንሰጠው ቦታ ጥሩ ይሆናል ስለዚህ ይሄን ነገር ስላየ የሚችለውን ሁሉ ያረግላት ነበር ይንከባከባት ነበር ሌላው ቦዝ ከቦዝ የምንረዳው ሃላፊነትን ነው በጣም የተወጣ ሀላፊነቱን በዛ ቦታ ያስፈልገው የነበረውን ነገር ሁሉ ሀላፊነቱን ተወጥቷል በምን በምን ተወጣ እንግዲህ አንድ ኃላፊነትን ተወጣ ስንል ባለው ነገር አልታመነም ማለት ጉረኛ አይደለም ማለት ነው ወጣቶች ላይ ወንዶች ላይ በጣም በጣም የሚታይ ነገር ነው ብልጥ ሴቶችም ጉረኝነታችንን ተጠቅመው ያጠቁናል ስለዚህ ጉረኛ መሆን የለብንም ማለት ነው ቦዝ ጉረኝነቱን አስቀምጦ ነው ወደ ሩት ሄደው ባለው ነገር አልታመነም ማለት ነው እኛ ሳይኖረን ነው ብዙ ጊዜ ወጣቶችን እንላለን እኛ መኪና አለን እኛ ቤት አለን እኛ ምናምን ብለን ገና ሌሎቹን ለማማለል እንሄዳለን እና የወላጆቻችን ነው እንጂ ኛ አይደለም እውነቱን ለመናገር ስለዚህ ባለው ነገር እንትና ቦኤ ሲታመን አናየው ባለሀብቱ እሱ ነው ባለንብረቱ እሱ ነው ያን ሁሉ ሰራተኛ ቀጥሮ የሚያሰራው እሱ ነው ግን እንደዛ ነገር አልሆነም ጉረኛ አልሆነም ማለት ነው ወንዶችን ምን ያጠፋቸዋል ጉራ ያጠፋቸዋል ስለዚህ ጉረኛ አለመሆን ያስፈልጋል ምን ማለት ነው በሌላ መንገድ ራስን ሆኖ መገኘት ያስፈልጋል ማለት ነው እንግዲህ የቦይዝን የሩትን ምሳሌ እዚህ ጋር በጣም ስናመጣ በስንት እድሜያቸው ነበር ወጣቶች ነበር ወይ እንዲያ ነው እንዲ ነው የሚል ነገር ውስጥ አንድ አያስገባንም ግን ስቲል ዴቲንግ ወይም ደግሞ ወደ ባልና ሚስት የመምጫ ስቴፕ ነው እንደምናቀው ሩት ከሞብ ምድር ወደ እስራኤል በሚመለሱበት ጊዜ ቅድም እንዳልነው ከስረው ነው ደህይተው ነው ብዙ ነገርን አታ ነው ባሏን ቤተሰቧን አታ ነው የመጣችው ግን ወደ ቦኤዝ በምትመጣበት ጊዜ ያ ትልቅ ምሳሌነት አልነቀፋትም ተቀብሏታል ባለ ሀብት ነው ባለ እርሻ ነው እንዲያውም ነዋሚን ወደ እርሻው ምትልካት የቅርብ ዘመዳችን ስለሆነ ሊቤዥሽ ይችላል እንግዲህ በወቅቱ በነበረው ሁኔታ ሊያገባት የሚችል ሰው ቅርብ ነው ብላ ስላለች ጠጋበይ ሂጂ ወደ እርሻው እያለች ትመክራታለች። በምትሄድበት ጊዜ ከቷ አልነቀፋትም እንግዲህ ፊዚካሏ ምን ይምሰል እንግዲህ ከስደት የሚመጣ ሰው ሁል ጊዜ ተብረቅርቆ ተብለጭልጮ ይመጣል ብለን ማለት አንችልም በጣም የተጎሳቆለ ተስፋ የቆረጠ ነገር እንደሆነ ጭምር እናስባል ምክንያቱም ነዋሚን በተለይ ነዋሚን ስሜቷን ሀሳቧን ስትገልጥ ምንም በቃ እግዚአብሔር አሳዝኖኛል ደስታ ያትበሉኝ ሀዘንተኞች ነበሩ ያንን ሁኔታ ግን በወይዝ አልተመለከተም ባለው ነገር አልተመካም ተቀበላት በእግዚአብሔር ስም አልነቀፋትም ይሄ ስላለኝ ብሎም ጉረኛ አልሆነም በጣም የሚገርመው እዛው ከምዕራፍ ሁለት እስከ ሶስት ባለው ክፍል ላይ ሲታይ እንዲያውም ከኔ ቅርብ የሆነ ሰው ሊኖር ይችላልና እሷን ሊቤዥ የሚችል ሰው ሊኖር ስለሚችል ቅድሚያ ለዛ ይሰጥ ብሎ ቅድሚያ ካለ ይፈለግ ብሎ ወደ አደባባይ ወጥቶ ለነሱ ዝምድና ወይም ለአቤሜሌክ ዝምድና ማን ይቀርባል የሚለውን ነገር ሁሉ በሸንጎ በአደባባይ እንዲታይ ነው ያደረገው ቀጥታ ሚስቴ ትሆናለች ቆንጆ ወጣትናትን ብሎ እንዲህ አይደለም የወሰደው ጊዜዊ ፍላጎትም አልተቻኮለም እንግዲህ መጽሐፉ ላይ እናስታውስ እንደነበረ በተለይ ሩቶ ደርሻ ሄደች ኖሃሚን ልካት ነው ስለዚህ በዛ በእግርጌው ስር ሆና አደረች በዛ በምታድር ጊዜ እንግዲህ ተመቻሽታ መጥታለች ተመቻታ በምትመጣበት ጊዜ እንዲቤዣት ነው እሱ ግን ነው ያደረገው በቃ በዚሁ ቆይ ጠዋት ሲነጋ በሰላም ማለት አካባቢ ላይ ያሉ ሰዎች ራሱ ምስክርነቱን በዛ ቦታ ላይ በነበሩበት አኗኗር ውስጥ የህይወት ምስክርነቱ ራሱ እንዳይነካበትም ተጠንቅቆ እንደገና ጊዜ ስሜትም ሳይቸኩል ወይም ደግሞ ለጊዜያዊ ስሜት ምንም ሳይጋለጥ በክብር በሰላም እንደሸኛት መጽሐፍ ቅዱስ ሁል ጊዜ ለትምህርታችን ስለተጻፈ እዛ ጋር የተደረገ ሚስቴክ ቢኖር ለትምህርታችን ይጻፍልናል ነገር ግን የተፈጸመ ነገር ችኩልነት የተሞላበት ጊዜያዊ ስሜት እንዳልተፈጸመ እናምናለን ስለዚህ ቦይዝ ያንን አላደረገም ለህይወቱ ምስክርነቱም ተጠንቅቋል እንግዲህ በጣም ወጣት ወንዶችን እዚህ ውስጥ ቻሌንጅም እናደርጋለን እንደገናም ደግሞ ሀላፊነታችሁንም እናስረዳለን ሀላፊነትን መወጣት ማለት በቃ ያችን ሴት መቀበል እንደገና ባለ ነገር አለመታመን ለጊዜ ፍላጎት አለመቸኮል እንግዲህ አንዳንድ ጊዜ ከአንደኛው ሳይድ ግፊት ቢመጣ ከአንደኛው ሳይድ እንግዲህ ወይ በኩል በጣም መቀራረብ በጣም አትራክሽኑ ስፔሻ ከስጋዊ ፍላጎት ጋር በተያያዘ በጣም አርጎ ስበት እንኳን ቢመጣ ወንዱ አለመቸኮል ነገሮችን ማርገብ ነገሮችን በጣም በጥሩ መልኩ እንዴት ባለ ሁኔታ ሁሉ ነገር በሰዓቱ ሲሆን እንደሚያምር ያንን ነገር ማድረግ ወይም ደግሞ ከሴቷን በኩል የሚመጣውን ግፊት መጠንቀቅና ማገድ ይኖርበታል በእርግጥ በአብዛኛው ጊዜ ስሜት ችኮላዎች ከወንዱ ሳይድ ይንጸባረቃሉ ስለዚህ ያነዛንም ራሱ ጋር የመጡትንም የስሜት መቸኳኮሎች ጊዜያዊ ፍላጎቶች ጊዜያዊ ስሜቶች መግታት በጣም ትልቁ የወጣት ወንዶች ሀላፊነት ነው እንግዲህ ባለፈው ሳምንት ትምህርታችን ላይ በተለይ እግዚአብሔር ቤተ መቅደስ አድርጎ ሰውነታችንን ሲፈጥር የክብር ዕቃ አድርጎ ነው መልሶ ራሱ በስጋ ስንኖር ራሱ በዓለም ላይ ለህይወታችን ትልቅ ክብር ነው ስለዚህ አለመጣደፍ አለመቻኮል ስሜት ከእናንተ እንዲያልፍ ራሳችሁ ማድረግ በጣም አስፈላጊነት ነው እዛ ውስጥ እንግዲህ ደግሞ ሌሎች መዘዞች ማብረው ይመጣሉ በመቸኮል ውስጥ የሚመጡ ነው እንግዲህ በጣም አድርገን ከቤተ ክርስቲያን ቅጥር እንውጣ ሰዎች እንግዲህ በአለም በከተማችን ላይ በሀገራችን ላይ በጣም የወጣቶች ያልተፈለገ ጊዜ ጊዜውን ያልጠበቀ እርግዝና አቦርሽኖች በጣም በበዙበት ዘመን ላይ ነው የምንኖረው ነገሮች በጣም ኖርማል ተደርገው ከመቆጠራቸው የተነሳ ነው ቤተ ክርስቲያን ያለ ነው ውስጥ አይነ ችግር አይደለም የምናያቸው ችግሮች የምናያቸው ነገሮች እኛንም መዳሰሱ ይልቁንም እንደዚህ አይነት ነገሮች እየጠነከሩ በመጡበት ጊዜ ወደ እግዚአብሔር ሀሳብ ወደ እግዚአብሔር ቃል ወደዛ ወደ ተቀደሰ ሀሳቡ መመሸግ ያለብን ጊዜ ነው ነገሮች እንግዲህ ኖርማል ሲሆኑ ነጸብራቃቸው እኛንም በቤተ ክርስቲያን ውስጥ ያላቸው ወጣቶችንም መንካቱ አይቀርም ከዚህ ዓለም የተለየን አደለንም እና በጣም እየተበራከቱ የመጡ ችግሮች የዛውላፈን ላፈን ቀማሽምላ ለመሆን ነው ከምንም በላይ ግን እግዚአብሔርን ለማክበር ከምንም በላይ ራስን ለማክበር ከምንም በላይ ነገ የሚመሰረተው የሚሄደውን ጓደኝነት ትዳር የተሻለ ለማድረግ ለጊዜያ ስሜት አለመቸኮል በጣም ትልቅ ነገር ነው ወደ ቦኤዝ የመጣን እንደሆነ ቅድምም እንዳልነው ሩትን ሊያገባ የሚገባ ከእኔ ቅርብ የሆነ ሰው ይኖር የሆነይ ብሎ ያስጠየቀው እንደገናም ደግሞ ወዳ ፈቅዳ ወደ እርሻ ሄዳ የሚያድርበት ቦታ ድረስ ሄዳ እግርጌ ተኝታ ባገኛት ጊዜ ምንም አይነት ሁኔታ ያልፈጸመው በጣም ለየት ምስክርነቱ ይጠነቀቅ ነበር እንግዲህ ዛሬ ላይ እየደጋገም ክለዋለው ነገሩ ሀቅም ስለሆነ ነው ሁሉ ነገር የሰዎች ይወት እደጅ ነው ያለው መድረክ ላይ ነው ያለው ፐብሊክ ላይ ነው ያለው ያው ክላውዱ ላይ ነው ያለው እዛ ሁሉ ላይ ያለን ነገር ሰዎች ወደ ቀልባቸው ተመልሰው ስለ ራሳቸው እንዳያስቡ የሆነበት ዘመን ነው በተለይም ወጣቶችን በጣም በዚህ ሁኔታ ውስጥ የሚፈተኑበት ዘመን ነው ከዛ የተነሳ ለወት ምስክርነት የተጠነቀቁ አልተጠነቀቁ ነው አንድ የሚባል ተረት አለ ደ ካፌ ወጣ አፋፍ ይባላል እንግዲህ ዘመኑ ዲጂታል የሆነው ዘመን በራሱ የሚነግረን አንድ የወጣው ነገር እኛ ታርመን ተመልሰን ከዛ ስተት ተመልሰን እንደ ብዙ ነገርን ብናደርግ ዋንስ ሄዷል ሬከርድድ ነው በጣም አስፈሪው ነገር ይሄ ነው እንዲሁም በዚህ ዘመን ላይ ስለዚህ ለህይወት ምስክርነታችን ነገ ለሚኖረን ህይወት በጣም መጠንቀቅ ያስፈልገናል ከሁሉ በላይ እግዚአብሔርን ለማክበር ለራስ ክብር ነው ቀጥሎ ግን እንዲህ መድረኩም በሞላው ነገር ላይ መረጃዎቻችን ሁሉ የትም ተበላሽተው እንዳይቀሩብን መረጃዎቻችን እንዲተበትነው እንዳይቀሩ በጣም ለህይወት ምስክርነት ኋላ ቀር አስተሳሰብ የቆየ ፋሽንም አይደለም እና ለህይወት ምስክርነት መጠንቀቅ በጣም አስፈላጊ ነገር ነው የእግዚአብሔር ቃል ከሩትና ከቦኤዝ ህይወት በተለይም ከቦኤዝ ህይወት ለወጣት ወንዶች የሚያስተምረው ትምህርት ይሄ ነው ብለን እናምናለን ባለፉት ትምህርቶቻችን ላይ እንደተነጋገር ነው የእግዚአብሔርን ፍላጎት ስለማወቅ የወንዶች ድርሻ የወንዶች እግዚአብሔርን የሚያውቁበት መንገድ አንደኛው መንገድ ብለን ስናይ የራሳችን ለሆነ ሰው እንጠነቀቃለን ለራሳችን ላልሆነ ሰው ግን ለጊዜያዊ ነገር እንቸኩላለን ይሄ ትልቅ ማሳያ ምልክት ነው ብለናቸዋል ስለዚህ ቦኤዝ እዚጋ ሀላፊነቱን ሲወጣ ሩትን ጠበቃት እንጂ ያገኘውን አጋጣሚ ተጠቅሞ የስጋ ህብረት አላረገም ጠበቃት ስለዚህ የእናንተ ሰው ከሆነ ትጠብቃላችሁ ባለፎ የሰጠነውን ምሳሌ መልሼ ልስትና እንግዲህ ወንድ የሴት ራስ ነው ከተባለ አካል ሴት ከሆነች አይኔ እያየ እጄን ወደ እሳት ውስጥ አልከትም ምክንያቱም እጄ የኔ ስለሆነ የአካሉ የራስ አካል ስለሆነ እጄን አልከትም የኔ ስለሆነ ጠነቀቅለታሉ ይሄ አንዱ መለያ ዘዴ ነው ብለናቸዋል ስለዚህ ወንዶች እዚህ ጋር ማስተዋል አለብን የራሳችን ስሜት ሊያሸንፈን ሲል ኃጢአት ውስጥ እንዳንገባ ራሳችንን እንጠብቅ ከነገሩ እንሽሽ መጽሐፍ ቅዱስም የሚለው ሽሽ ነው የሚለው እ አብረ ሞክር አይልም እዚህ አካባቢ ላይና። ላይ መሸሽ አለብን ቦኤዝ ያደረገው ነገር ይሄ ነው በቃ ለራሱ ፍላጎት አልተንደረደረም እንደውም ለእሷን ጠበቃት ለምን የእሱ ስለሆነች ነው እንግዲህ የእሱ እንደሆነች ያወቀው ቅድም መቅደስ እንዳለችው ለሰውም ጊዜ ሰጥቶ ሁኔታዎችንም አጣርቶ ነው በዛ ጊዜ ግን እጁ ላይ ሲመጣለት ምንድን ያደረገው ጠበቃት ወደ አልገባም መጽሐፍ ቅዱስ እንግዲህ እንደዛ ነው የሚለው ሌላውና ትልቁ ደግሞ ለህይወት ምስክርነቱ በጣም ይጠነቅቅ ነበር ወጣቶች ወጣትነታችንን ነው አሁን የምናየው ያለ ያለንን ምቹ አጋጣሚዎች ነው የምናየው ግን መቅደስ ካለችው ከክላውዱ ሴቭ ከሚሆን በተጨማሪም ደግሞ ማህበረሰባችን ስለ የሚለውን ምሳሌነት የሚለውን ተቀባይነት እዛ ጋር በደንብ ያስቀምጥልናል ለምሳሌ ዛሬ ከንትናጋ ጓደኝነት መሰረትን ነገ ከንትናጋ ከዞ እንዲህ እንዲህ ስንል በማህበረሰባችን ታማኞች አንሆንም ማለት ነው ልብ አርጎ አንድ ሴትን ጓደኛ አርጋችሁ ሌላ ወደ ሌላ ሴት ጋር ስትሄዱ ያቺ ሴት የምትጠይቀው ጥያቄ አለ እገሌን በምን ተውካት ብላ በልቧ ትጠይቃለች አፋጣባ ባትጠይቅም እሷን ከርቷል እኔ መክዳቱ አይቀርም ብላ መጠበቁ አይቀርም ማህበረሰቡ ደግሞ እናንተን ሲያይ ጥሩ ምስክርነት ስለሌላችሁ አይቀበላችሁም ይሄ ሰው እችን ሊያበላሽ ነው እችን የዚችን ህይወት ሊረብሽ ነው ብሎ ነው የሚያስበው ቦይዝ ግን እንዲህ አላረገም ባለው በጥሩ አጋጣሚ ሰዓቱን ሰው እንኳን እንዳያይ በጠዋት ነው የሸኛት ምክንያቱም ያ ያልተገባ ግንኙነት መሰረቱ ተብሎ በማህበረሰባቸው ዘንድ እንዳይወራ እሱም ደግሞ ክብሩን ጠብቆ ተከብሮ እንዲያልፍ የታመነ ሰው ስለነበር እውነቱም እንደዛ ስለነበር እንደዚያ ያደረገ ና ወጣቶች ዛሬ ወጣትነታችሁን ብቻ ትዩ ነገ የምንዘራው ነገር እንደሚበቅል ሁሉ ጊዜ ማሰብ አለብን ይህን ማህበረሰብ መናቅ አያስፈልግም በየትኛውም እምነት ውስጥ ይኖሩ የእኛ ቤተሰቦች በየትኛውም እምነት ውስጥ ያለን ክርስቲያን አማኞችን ንሆን እኛን ሰው ሲያየን ጌታን ማየት አለበት ምስክርነታችን መታየት አለበት ስለዚህ በተለይ በዚህ ጉዳይ በጓደኝነት አሁንም አሁንም ከዛም ከዚህም ማለት በጣም የራስን ዋጋ የሚያሳንስ ነው ቦኤዝ ይህንን ነው ያደርገው ሌላው እንዲህ አርጎ ብቻ አልቀረም ነገሩን ደግሞ ሁል ጊዜ በግልጽ ነው ያደርገው ወንዶች እንግዲህ እዚህ በጣም ነው ማበረታታችሁ ያመናችሁበትን ጓደኝነት በግልጽ አርጉት በሰው መሃል አርጉት ሁላችንም የምናቀ እውነት አለ ለምሳሌ ጓደኛሞች አብዛኛው ጊዜ የት ነው ተያይዘው ወክ የሚያደረጉት ጨለም ያለ ቦታ እናንተ ማለት አይደለም በዚህ ዓለም ላይ ያለው ወጣቶች ወክ የሚያደረጉት ሲጨልም ሰው በማያያቸው ቦታ እንደ ልብ በማያያቸው ቦታ ይሄ ምን ማለት ነው ግልጽ አደሉም ማለት ነው ለማምለጥ ይመቻል ማለት ነው ወንዱም ሴቱም መሸፋፈን ይወዳል ማለት ነው ቦይዝ ግን ይህን አላረገም በአደባባይ ነው ፍርዱን ያረገው የሚቤዣትን ቅድም መቅደስ እንዳለችው ከእኔ የሚቀርብ የሚቤዣት ሰው አለ ብሎ ያንም በአደባባይ አረገው ከዛ ያ ሰው ደግሞ አልቀበልም ሲል በአደባባይ ተቀበለ አላፈረበትም የስደተኛን ከችግር የመጣን ሰው ማንነት እንግዲህ ቅድም መቅደስ በጥሩ ሁኔታ ገልጸዋለች የደከመ ማንነት ያላት ብዙ ነገሯ የተጎዳ የሥነ ልቦና ጉዳት ያለባት እሱን ሁሉ አልተመለከተም የተመለከተው ምን ነው እሷን በእግዚአብሔር አሳብ መቀበሉን እቺ ሴት የእስራኤልን አምላክ አምናን የመጣችው የሚለውን ታሪክ ሰምቷል አማኝናት ማለት ነው ልባርጉ ባለፈው እንዴት እናውቃለን ስንል ጓደኛ ሊሆኑን የሚገቡ ልናገባቸው የሚገቡ ማነው ያመኑትን አምናን የመጣቸው እምነቷን የተቀበላት ለዚህ እሱን ደግሞ በግልጽ ነው ያደርገው ሴትን ልጅ በግልጽ ማንቀበል ከሆነ እሷ ውስጥ ሁል ጊዜ ጥያቄ እያመጣንባት ነው ምንኖረው ብዙ ወጣቶች እናቃለን ወደ እኛም ይመጣሉ እና ለምንድን ነው ግን በሰው ፊት የሚያፍርብኝ ወንዶች የምንጠየቀው ለምንድን ነው ጓደኛዬ ብሎ ማያስተዋውቀኝ ብዙ ነገር አለ ለእሷ ለእሷ ትርጉም ይሰጣታል እነዚህ ነገሮች ለቤተሰቡ ለምንድን ነው ማያስተዋውቀኝ ለጓደኞቹ ለምንድን ነው ማያስተዋውቀኝ ወይ እነሱን ሲያገኘኝ ደግሞ ጀስት ጓደኛ ናት ብሎ ለምን ያልፋል ይሄ ነገር ሁሉ ምንን ያሳያል ግልፀኝነትን ያሳያል ማለት ነው እና በተቻላችሁ መጠን ግልጽ አርጉት ጓደኝነታችሁን እንግዲህ ከጓደኝነቱ ውስጥ ከመግባታችን በፊት ምን ማድረግ አለብን ወንዱም ሴቱን በጋራ ብለናል አብረን ለየግላችን መጸለያ አለብን በእግዚአብሔር መታመን አለብን ሁለተኛ ደግሞ ራሳችንን መጠበቅ አለብን ብለናል ከዛ በኋላ ደግሞ የሴትን ድርሻ አውርተናል አሁን ደግሞ የወንድ ድርሻ ላይ እነዚህ ነገሮች በግልጽ የሚመጡ ናቸው ማለት ነው ሀላፊነትን መወጣት አለብን ኃላፊነታችን እንዴት ነው የምንወጣው ጉረኛ ለመሆን ለጊዜያዊ ፍላጎት አለመቸኮል ለህይወት ምስክርነት መጠንቀቅ ጓደኝነታችንን በግልጽ ማድረግ እነዚህን ስናደረግ ጓደኝነታችን እየተጠናከረ ይመጣል ማለት ነው እንግዲህ አጠቃላይ በነኚ ተከታ ታይ በተለይም ወጣቶችን ጤናማ የሆነ የጋብቻ ህይወትን እንዲስሉት እንዲያስቡት ለዛም ደግሞ የሚረዳቸው የእግዚአብሔርን ሀሳብ ምንድን ነው የሚሉት ነገሮች ላይ በጣም ተከታታይነት ባለው በረጅም ክፍለ ጊዜ ይሄንን ሀሳብ ስናሳይ ወይም ደግሞ ስንነጋገር ከርመናል በተለይም በዚህ ሲዝን ላይ የነበሩትን ነኚ የሴቷ ድርሻ የወንዱ ድርሻ የጋራ ድርሻቸው ምንድነው ጓደኝነት ለመመስረት የሚሉትን እያንዳንዱ ለራሱ ብሎ እንዲሰማው ለራሱ ብሎ እንዲያስበው ነው ዛሬ ላይ ያልታሰበ ነገር እጃችን ላይ ዝም ብሎ ቢገባ እንዴት እንደምንይዘው ጭምር አናቅም ስለዚህ ነው ይሄ ለቅድመ ጓደኝነት ራሱ ጓደኝነትም ከተያዘ በኋላ ይሄን እግዚአብሔርን ሀሳብ በሚገባ በማወቅ እግዚአብሔር የሰጠንን ነገር አክብረን እንድንይዝ እንደገናም ደግሞ እግዚአብሔር ወዳለው ሀሳብ እንድንደርስ ይሆንልናል የጋራ ድርሻችን ነው ሴቷስ ምንድን ምንድንነው ወንዱስ ብሎ ሰዎች ተገናኝተው አይጋቡም ዝም ብለው የፊልም ህይወት ደስ የሚል ትዳር ለዘላለም ኖሩ ሃምሳ ዓመታቸውን አከበሩ ስል ዓመታቸውን አከበሩ የሚባሉትን ነገሮች ዝም ብሎ የሚመጡ አይደለም የሚሰራባቸው ነው በተለይም ደግሞ እግዚአብሔርን ሐሳብ በማወቅ ድርሻችንን በመረዳት በዛ ሀሳብ ላይ ስቲካ አድርገን በመኖር እግዚአብሔር ወዳለልን ሐሳብ እንድንደርስ ነው ነገሮች ልክ አንድ ነገር የእድገት ሂደት እንዳለው አንድ ተማሪ ከሟለ ህጻናት ከዛ አንደኛ ደረጃ ሁለተኛ ደረጃ እያለ ከዛ ደግሞ ዩኒቨርሲቲ ገብቶ የትምህርት ሂደት እንደሚጨርሰው ወደዚህ ህይወቱም ጓደኝነት ምንድንነው ጮኝነትስ ከዛ ደግሞ መድረሻ ግቡ ደግሞ ትዳር ነው ወደዛ ለመድረስ ራሳችሁን እንዲ እያላችሁ ለማዘጋጀት እንጂ በቀጥታ ወደ ትዳር አይገባም በቀጥታም ወደ ጮኝነት አይገባም ጓደኝነት ህይወት ምን ይመስላል ድርሻችን ምን መሆን አለበት እግዚአብሔርን ሀሳብ እዚህ ውስጥ እንዴት እናውቃለን ይህንንስ ደግሞ ወደ ጮይነት እንዴት እናደርሰዋለን ከዛም ደግሞ ወደ ጋብቻ እንዴት ይመጣል በጋብቻ ውስጥም ከገባም በኋላ እንግዲህ በዚህም በቴሌቪዥን ፕሮግራም ላይ ለባለትዳሮችም ላገቡትም ደጋግመ እንግዲህ ይህን ትምህርቶች እንሰጣለን አግብተንም የእግዚአብሔር ሀሳብ ምክር ያስፈልገናል ትምህርት ያስፈልገናል የእግዚአብሔር እውቀት ያስፈልገናል የማያልቅ ነው ያ ደግሞ እግዚአብሔር ሀሳብ በምድር ላይ ቀጣይነት ኖሮት እንዲቀጥል ያደርጋል ና ስለነበረን ጊዜ በተለይም በነኚ ረጅም ሳምንታት ላይ ከወጣቶች ጋር በተያያዘ ጤናማ የጋብቻ ህይወት ጤናማ የጓደኝነት ህይወት በተመለከተ ስናሳይ ወይም ደግሞ ስንማማር ስለነበረው ጊዜ እግዚአብሔር የተባረከ ይሆን ውድ ተመልካቾቻችን ስለነበረን ቆይታ ስለነበረን ጊዜ እጅግ አርገን እናመሰግናለን ወጣት ወንዶች ወጣት ሴቶች ከዚህ ትምህርት ብዙ እንዳተረፋችሁ ራሳችሁ ለመመልከት መንገዳችሁን ለማለም ብዙ እንደረዳችሁ ተስፋ እናደርጋለን በሌላ ክፍል እንገናኝ እግዚአብሔር ይባርካችሁ